ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። ሪቻን ያከበራችሁ ላላችሁ የአዲስ አበባ ተከታታዮች እንኳን በሰላም አደረሳችሁ ላለኝ። በሁለት ፖሊሶች ስትደበደብ የተገረጸችው ሰሚራ መሐመድ ጉዳይ እጅግ በሚያስደስት መልኩ መልካም ውጤት ተገኝቶበታል። መላው ሀገር ወዳድ ዜጋ ባደረገው ርብርብ ሰሚራ ፍትህ አግኝታለች። መልካም ኢትዮጵያውያን ደግሞ የረዷት ይገኛሉ። ከአዲስ አበባ ፖሊስ እስከ ከንቲባ አዲስ አበባ ከንቲባ አዳነች አበቤ ድረስ ጉዳዩ ደርሶ ሰሚራን ከጎዳና ለማውጣት መልካም አጋጣሚዎች ተፈጥረዋል። ማን ማን ረዳት የሚለው መረጃ ደርሶናል። ምንስ አገኘች፣ እንዴት ነው ከጎዳና የምትወጣው የሚለውን መረጃ ይዘናል። ነገር ግን በመጀመሪያ ቪዲዮን የቀረጸችው ልጅ ተገኝታለች። እባካችሁ በቅድሚያ እሷን እናመስግናት። የ26 ሴኮንዱን ቪዲዮ የቀረጸችው ልጅ ሶኒያ ትባላለች። ሶኒያ እንግዲህ ከሃሩን ሚዲያ ጋር በነበራት ቆይታ እንዴት አድርጋ ቪዲዮ እንደቀረጸች አስረድታለች። ምንድነው ያለችው ሶኒያ? በዚያ በኩል ያልፍኩ ነበር፣ ጩኸቷን ሰማሁ፣ ደንግጬ ስልኬን ዘጋሁ። እንዳላስጥላት አቅም የለኝም፣ የመጣው ይምጣ ብዬ ለሚመለከተው አደርሳለሁ ብዬ ቀረጻዬን ጀመርኩ ብላለች። ማህበረሰቡ ያደረገው ርብርብ እንዳስደሰታት ምኞቷ ፍሬ አፍርቶ በማየቷ መንግስትም ፈጣን ምላሽ በመስጠቱ ደስ ብሎኛል ብላለች። በዛሬው ዕለት ሰሚራን በዚህ መልኩ ምስሉ ላይ እንደምታዩት አግኝታታለች። ሶኒያ አክላም እንዲህ ብላለች፣ ፍትህ ሲጓደል ሰው ሲበደል ዝም አንበል፣ የምንችለውን ሁሉ እናድርግ ብላለች ማለት ነው። ሶኒያ እንግዲህ በዚህ መልኩ የዚች ልጅ ህይወት ቪዲዮን ቀርጻ ሶሻል ሚዲያ ላይ በመለጠፏ የዚች ልጅ የሰሚራ መሐመድ ህይወት ተቀይሯል ማለት ነው። በድጋሚ ሶኒያን እያመሰገንን እስቲ ለሰሚራ መሐመድ ምንድን ነው የተደረገላት የሚለውን እንንገራችሁ። ለግለሰቧ ጠለያና ሕክምና እንድታገኝ የሚመቻች ሲሆን በተጨማሪም በንፋስ ስልክ ላፍቶ ክፍለ ከተማ ማዕከል ውስጥ ስራ የምትጀምር ይሆናል ሲሉ ከንቲባ ወይዘሮ አዳነች አበቤ ተናግረዋል። የከተማችን ፖሊሶች አብዛኞቹ በትህትናና ቅንነት ህዝቡን እያገለግሉ ቢሆንም በጥቂት ስነ ምግባር የጎደላቸው የፖሊስ አባላት የሚፈጸም ተግባር ደግሞ በፍጥነት መታረም ይኖርበታል ብለዋል። ከህብረተሰቡ ጋር ተባብረን ስንሰራ እንደዚህ አይነት ኢሰብአዊ ድርጊቶችን ማስቆም እንችላለን። አሁንም በርቱ፣ መሰል ድርጊቶችንም እንደዚህ አይነት ድርጊቶችንም እናጋልጥ ሲሉ ወይዘሮ አዳነች አበቤ የአዲስ አበባ ከተማ ከንቲባ ተናግረዋል። በማስከተል ከአሚን ጄኔራል ሆስፒታል ባለቤት ዶክተር ሙሐመድ ሹኩር የሚከተለውን እርዳታ አግኝታለች። ምንድነው ያሉት ዶክተር ሙሐመድ ሹኩር? ልባችን ተነክቷል። ተመጣጣኝ ቋሚ ስራ በችሎቷ ልጆቿን የምታሳደግበት ደሞዝና ነጻ ሕክምና እንደዚሁም ሌሎች ድጋፎችን ለመስጠት አሚን አጠቃላይ ሆስፒታል ዝግጁ ነው ሲሉ ስልካቸውንም ሰጥተዋል ማለት ነው። ዶክተር ሙሐመድ ሹኩር የአሚን ጄኔራል ሆስፒታል ባለቤት የፍቅር ያሸንፋል ማህበር አባል እና የኩምቢ ኦይል ባለቤት አቶ መኮንን አናንያ ደግሞ የ50 ሺህ ብር ልገሳ አድርጎላታል፣ ቃል ገብቶላታል። ሰኞ እንግዲህ ነገ ማለት ነው ሰሚራ መሐመድ የባንክ የቁጠባ ሂሳብ ትከፍታለች። የእጅ ስልክም ይኖራታል። ተረባርበን ምንችለው እንድንረዳት ሁላችንም ተጠይቀናል ማለት ነው። ስለዚህ ከቅርብ ጊዜ በኋላ ስራ እንደምትጀምር እንደዚሁም የቀበሌ ቤት ሊሰጣት እንደሚችል አዳነች አበቤ ተናግረዋል። እንደዚሁም 50 ሺህ ብር አሁን ቃል ተገብቶላታል። ሰኞ ደግሞ እስካሁን ድረስ ሰሚራ መሐመድ ያው አካውንት የላትም። ሰኞ ደግሞ ስትከፍት የምንችለውን ያው ጠብጠብ አድርገን ደግፈናት
ከዚያ አሰቃቂ የጎዳና ህይወት እንድትላቀቅ ሁላችንም ኃላፊነታችን እንድንወጣ ተጠይቀናል ማለት ነው። እጅግ የሚያስደስት ነገር ነው ይሄ። ለዚህ ለፖሊሶቹ ሌሎች ፖሊሶች ጥሩ መማሪያ ነው ብያምናለሁኝ። እንደዚሁም ህብረተሰቡም ደግሞ እንደዚህ የቀረጸችው ልጅ እንደዚህ ከተበረታታች ከዚህ በኋላ ህብረተሰቡ የትኛውም ሰው ሲደበደብ በድፍረት እንዲቀርጽ እና ይሄም ቪዲዮ ሶሻል ሚዲያ ላይ ወጥቶ ያው እነዚህ ደብዳቤዎችም ጉዳት የሚያደርሱትም ሰዎች ተጠያቂነት እንዲሰፍን ይረዳል ብዬ ነው ማምነው። በተለይ በመንግስት በኩል በዚህ ፍጥነት መመለሳቸው ያልተለመደ ነው። ይበል የሚያሰኝ ነው፣ ይልመድባቸው ነው የምለው። በሰሚራ መሐመድ ዙሪያ ያጠናከርነው መረጃ ይሄ ነበረ። ትላንትና የሰራነውን በጉዳዩ ዙሪያ የሰራነውን ቪዲዮ መመልከት ከፈለጋችሁ ታገኙታላችሁ። እዚህ ቪዲዮ ውስጥ ታገኙታላችሁ፣ ሊንኩም ተቀምጧል። ወዳችሁና ፈቅዳችሁ እስከ መጨረሻው ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ደግመን በሰላም እስከምንገናኝ ድረስ ጤና ይስጥልኝ። ኢትዮጵያ ለዘላለም ትኖር።